መንግስት በመንግስት መዋቅር ብቻ ያሉትን ሰዎች እየተጠቀመ የሚያደርገው ከሆነ ውጤታማ አይሆንም። በአለም አቀፍ መድረክ ላይ ኢትዮጵያ ብቻዋን ስትቆም የመጀመሪያ ጊዜ አይደለም። ምናልባት 5 ጊዜ 10 ጊዜ እንደዚህ ብቻዋን ቆማለች። አገሪቱ የጎበዝ አለቆች ሀገር እንዳትሆን ከፍተኛ ስጋት አለ። እንደዚህ አይነት ፍርደ ገምድልነት ኢትዮጵያ ውስጥ ወይም በኢትዮጵያ ላይ በጣም የተለመደ ነው፣ አዲስ አይደለም። እቺ ሀገር መመራት ያለባት በመንግስትና በስርዓት መሆን አለበት። ያማጺም ሆነ ያራዊት ስትራቴጂ አንድ አይነት ነው፣ ማስበርገግ ነው። በእርግጠኝነት ምን እንነግራችሁ ቲፒኤልኤፍ ይሸነፋል። በውጪ ዲፕሎማሲ ያሳየ ነው ያለው ክፍተት ነው። ስለዚህ ይሄን ክፍተት ለመድፈን መንግስት በመንግስት መዋቅር ብቻ ያሉትን ሰዎች እየተጠቀመ የሚያደርገው ከሆነ ውጤታማ አይሆንም ማለት ነው። ስለዚህ በዚህ ረገድ ምን አይነት ሰዎችን ማሳተፍ አለብን? በዚህ ረገድ ሊረዱን የሚችሉ ዜጎች የሉንም ወይ የሚሉን ነገር ማሰብ ያስፈልጋል ነው። ኢዜማ ከዚህ ረገድ ምን አስቧል ለሚባለው በአብዛኛው ልጅ ይችላልው አሁን ያለውን በውጭ ሀገር ያሉትን መነቃቃት ያመጡት የዲያስፖራ አባላት የኢዜማ ቻፕተሮች ናቸው። የኢዜማ ቻፕተሮች ናቸው ይሄን ስራ በከፍተኛ ደረጃ ያገዙና እየሰሩ ያሉት። ግን ይሄ በተወሰኑ ግሩፖች መወሰን የለበትም። የኢዜማ ደጋፊ መሆንም አያስፈልግም። በውጭ ሀገር ሁሉም ዜጋ በውጭም የሚኖረው በአገር ውስጥም የሚኖረው ይሄንን አብሮ እንዲይዘው እንፈልጋለን። ስለዚህ ኢዜማ ቀድሞም እየተጫወተ ነው፣ ግን ይሄ በኢዜማ ብቻ መቆም የለበትም። ሌሎቹም ተባብረው በአንድነት ልንቆም ይገባል። መንግስት ይሄንን የማስተባበር ሚናውን እውቅና ሰጥቶ ሁሉ ሊንቀሳቀስበት ይገባል የሚለው ነው አንዱ ትልቁ የጥሪው ዓላማ ማለት ነው። ሐሰተኛ መረጃን በተመለከተ ጊዜው የፌስቡክ ነው። ስለዚህ እየተፈጠሩ ያሉትን አደገኛ ሁኔታዎች መገንዘብ ያስፈልጋል። ለሚዲያዎች ያቀረብናቸው ጥሪዎች አሉ። ሚዲያዎች ጥሬ ዜናዎችን ለህዝብ ከማቀበል ባለፈ ለሀገር ምን ጥቅም ምን ጉዳት አለው የሚለውን ነገር ማመዛዘን ይጠበቅባቸዋል። ከዛ አልፈው ይሄን መስራት አለባቸው ነው። አሁንም የኢዜማ አባላት እንደማንኛውም ኢትዮጵያዊ እንደማንኛውም ዜጋ በማህበራዊ ሚዲያ ላይ በሚያደርጓቸው ተሳትፎች ጥንቃቄ እንዲያደርጉ እንመክራለን። ሁሉም ኢትዮጵያዊ ይሄን እንዲያደርግ እንመክራለን። በተለይ ደግሞ ሚዲያዎችና የማህበራዊ ሚዲያ አንቂዎች ሆነው የሚንቀሳቀሱ አካላት የወሬ ቀድሞ ማን አቀበለ በሚል ውድድር ውስጥ እንዲገቡ አንፈልግም። ይሄ ነገር ለሀገር ይጠቅማል ወይ ለህዝብ ይጠቅማል ወይ ብሎ ማገናዘብና ማመዛዘንን ይፈልጋል ማለት ነው። ስለዚህ ከዚህ አንፃር እንዲመዝኑት እንፈልጋለን። መንግስት መረጃ በትክክል ለእንደዚህ አይነት ጉዳዮች ይሰጣል አይሰጥም የሚለውን ጀጅመንት ውስጥ መግባት አልፈልግም። ግን አንዳንድ ጊዜ አንዳንድ መረጃዎች መስጠት የበለጠ ይጠቅማል ይጎዳል? መረጃዎች ሁሉ ይጠቅማሉ ወይ? እውነት ሊሆኑ ይችላሉ። ግን ሀገር የምትባለን ሁኔታ ከአደጋ ለመጠበቅ ሲባል የተወሰኑ ዜጎችን ምናልባትም ጉዳት ሊደርስባቸው ይችላል። ይሄንን እንዴት ነው የምንመዝነው የሚባለውን ነገር ማየት ይፈልጋል። በመቶ ሺዎች የሚቆጠሩ ሰራዊት አባላት ህይወታቸውን ለሞት ዳርገው በግንባር ላይ በተሰለፉበት ሁኔታ የተወሰኑ ቦታዎች ላይ የሚፈጠሩ ሰብአዊ ክራይሶች በወቅቱ ሪፖርት ማድረግ አለማድረግ ከሚፈጥረው ተርሞይል ጋራ ምንድን ነው የሚባለው ነገር ነው። እንትኖች እውነቶች መደበቅ አለባቸው የሚል ኢዜማ አቋም የለውም። ግን እውነቶች መመዘን አለባቸው ከሀገር ጥቅም ጋር የሚለው ነገር ግን በጣም ጠቃሚና አስፈላጊ ነው ብለን እናምናለን። የሰላም ድርድርን በሚመለከት ለሰላም ምን ጊዜም ኢዜማ 5 ሴቶች አሉት። ከ5ቱ ሴቶች አንደኛው ሰላማዊነት ነው፣ ሁለተኛው ድርድር ነው። ስለዚህ ጉዳይን በሰላም መፍታት እራሱ እንቅስቃሴያችን ሰላማዊ መሆን ምንም ለድርድር የሚቀርቡ ነገሮች አይደሉም። ስለዚህ ሁልጊዜ ዜጎች ችግሮች ካሉባቸው በድርድር መፈታት አለባቸው ብለን እናምናለን። እነዚህን ችግሮች ግን በድርድር መፍታት አልችልም የሚል ግን አውግራ ዘለል በሚኖርበት ጊዜ ግን ቁጭ ብለን ማየት አለብን የሚባል አይደለም። አሁንም ማንኛውም የሚደረጉ ድርድሮች የሰላም መንገዶች ኢትዮጵያና ኢትዮጵያዊነትን ከፍ በሚያደርጉ ሁኔታዎች እስከሆኑ ጊዜ ድረስ ለሰላም እድልም ጊዜም ቦታ መስጠት ያስፈልጋል ብለን እናምናለን። በዛ ኮንቴክስት ነው መሆን ያለበት፣ በፌዴራል ውስጥ ነው መሆን ያለበት። በዚህ ሁኔታ ምልክት አይታችኋል ወይ? እንደዚህ አይነት ነገሮች በጣም ብዙ ምልክቶች አሉ። አገሪቱ የጎበዝ አለቆች ሀገር እንዳትሆን ከፍተኛ ስጋት አለ። ስለዚህ ይቺ ሀገር በስርዓቱ የሚመራ
መንግስት ያለባት ሀገር ከመንግስት ጋር ፍቅር ስላለን አይደለም በመንግስት የሚመራ ያለን ያለ ነው እቺ ሀገር መመራት ያለባት በመንግስትና በስርዓት መሆን አለበት ማንወደውም ቢሆን በዛ መንግስት ውስጥ ተመርተን ያንን መንግስት ምንቀይርበት መንገድ መነጋገር አለብን እንጂ መንግስትን ስለማልወደው ሰኞ ተነስተ ሮብ ተነስተ አንዱ የጎበዝ አለቃ የሚሆንበት ሁኔታ መፈጠር የለበትም በርግጠኝነት ምን እናግራችሁ ቲፒኤልኤፍ ይሸነፋል ትደግ ይሸነፋል ግን ከተሸነፈ በኋላ የጎበዝ አለቆች አገር ከሆነ የትነክ ሽንፈት ምንም ትርጉም አይኖረው ሌሎች ብዙ ትነጎችን ሊያመጣ ይችላል ማለት ነው ለዚህ ነው በስርዓት እንዲመራ ይሄንን ሀገራዊ ጥሪ ኢዜማ እንዲተላለፍ ያደረገው ማለት ነው አንዳንድ ጊዜ ታክቲካልና ስትራቴጂክ የሆኑ እንትኖችን ባንደባላልቅ ጥሩ ነው ብያምናለሁ ለምሳሌ ቲፒኤልኤፍን አንዳንድ ኮንስፓይሬሲዎችን እዚህ በእንዲህ አይነት መድረኮች ላይ እንት ማድረግ አንችልም ለቲፒኤልኤፍ መንግስት አውቆ ነው ለቆለት ይወጣውና ላሸባሪ ነው ወይ ላሸባሪ ለቆት ሄዷል ማለት ነው ወይ የሚለውን ነገር ለማድረግ ምን ብለን ዶት ኮኔክት እናደርግ ካለን እንደዚህ አይነት ኮሬሌሽን እናገኝ እንችል ይሆናል ግን እንደሱ ነው ብሎ ለማመን ግን ብዙ ጥናት ብዙ መረጃ ይፈልጋል አሁን ባለው ሁኔታ እንደዚህም ነው ብለን ለማመን ፍላጎትም የለንም ይሄንን ኃይል ለማሸነፍ መሸሽም ያስፈልግ ከሆነ የወታደራዊ ስትራቴጂ ሊሆን ይችላል አሁንኛ በማያገባን የወታደራዊ ስትራቴጂ ውስጥ ገብተን ኦ ይሄን ለዚህ ነው እንደዚህ ነው ያልን ባናደርግ ጥሩ ነው አንዱም ትልቁ የጥሪው አላማ ኢዜማ ይሄንን ጥሪ ያደረገበት አላማ ሁሉም በየሙያ መስኩ ኮንትሪቢዩት የሚያደርግበት የሚያዋጣበት መንገድ ካገኘ በማያገባው የገባ ችግር ውስጥ አይገባም የሚለውን ነገር ማሳካት ይችላል አንዳንድ ጊዜ ምንም ስራ ምንም ሮል የሌለን ስለሚመስለን የሁሉም ሮል የኛ እየመሰለን መደበላለቅ ውስጥ እየገባን ሊሆን ይችላል የሚል ግምት አለኝ ይሄ ግምት ነው በዚህ በፊት ያልናቸውን ሁሉ ነገሮች ሪፈር አድርገን መሰራት ይገባቸው የነበሩ ግን ያልተሰሩ ነገሮችን ግንዛቤ ውስጥ ከተን አሁን መወቃቀሻ መጓተቻ ጊዜ አይደለም እሱን ካደረግን ሳናውቀው ያገዝን ነው ለጥላት ስለዚህ በሰከነ መንገድ አስበን ያወጣ ነው መሆኑን እስካሁን ድረስ ቦታው ድረስ እንሄድ ሰዎች እናነጋግር ስንጨነቅ እንደ አንድ ኃላፊነት እንደሚሰማው ፓርቲ ብዙ ስራዎችን ስንሰራ ይቆየን መሆኑን ለመግለጽ ፈልጋለሁ በጣም ጥሩ አድርጎ መልሷቸዋል ግርማ ትንሽ ለመጨመር ነው የውጪ ጫናን በተመለከተ በዓለም አቀፍ መድረክ ላይ ኢትዮጵያ ብቻዋን ስትቆም የመጀመሪያ ጊዜ አይደለም ምናልባት 5 ጊዜ 10 ጊዜ እንደዚህ ብቻዋን ቆማለች በጣም የዛኛውን ክፍለ ዘመን ለማስታወስ ጣሊያን ኢትዮጵያን ወሮ ንጉሱ በሊግ ኦፍ ኔሽን በነበራቸው እምነት አንድ ቀን መጥቶ ኢትዮጵያ ነጻ ያወጣታል ወይም ባለጌውን ሀግለዋል ሲሉ የተወሰነ ውሳኔ ኢትዮጵያ ጣሊያን መሳሪያ እንዳይገዙ የሚል ውሳኔ የተወሰነ ልበሉ ጣሊያን መሳሪያ ይሰራል ራሱ መግዛት አይስፈልግም እንደዚህ አይነት ፍርደ ገምድልነት ኢትዮጵያ ውስጥ ወይም በኢትዮጵያ ላይ በጣም የተለመደ ነው አዲስ አይደለም በተዳከምን በሚባል ጊዜ እንደሚሆንም የተለመደ ነው ለምሳሌ ጀርባሪ የመጣው በውስጥ በነበረን ችግር ነው ያ ዘመን ለጊዜም ለ ሁሉንም ሁኔታዎች بنናስተውስ በውጭ በውስጥ በነበረ ክፍተት ላይ ነው ቢገባው እንደ ኢትዮጵያ ያልተማር ነው አንደኛ የራሳችንን ክፍተት መድፈን አለመቻል ነው ሁለተኛ የዓለምን ፍርደ ገምድልነት አለመረዳት ስለዚህ እንደዚህ ትውልድ ሰው ይሄንን በደም መገንዘብ ያስፈልጋል የውስጣችንን ከሸፈነና አንድ ላይ ከቆም የውጩ ብዙ ውሃም ያነሳ ነገር አይደለም የሱዳንንም ጨምሮ ማለት ለአደራደር ምናምን ያሉት ውስጥ ያለና አቋም አይተውን በሳት ቢያንቀላፋ ገለባ ጎበኘው ይባላል አይደል እኛ ያለንበትን ሁኔታ አይተው ነው የገቡትና ይሄ በዚህ ቢታይ ስለዚህ የውጭ ግንኙነት ስራ በዚህ የግብረ ኃይሉ ውስጥ እንግዲህ የዚህ መግለጫ ዓላማ ጥሮርቅ የኃይል ቋቋም በዚህ ጊዜ በኖርማል ሁኔታ ውስጥ አይደለም ያለ ነው ያሬድንም ጥያቄ ለመመለስ ምን ስጋት አለ አሁን በመደበኛ ጊዜ ውስጥ አይደለም ያለ ነው ስለዚህ ከዚህ መደበኛ ደረጃ ጀት ወጣ ያለ የሁሉንም ኢትዮጵያውያን
አምሮ ጉልበት ዕውቀት ሊጠቀም የሚችል አደረጃጀት ያስፈልጋል። ያ ግን ክሊርሊ ደጋግመን እንመለው ሀገረ መንግስቱን ያከበረ አሁን በመርጫ ነው በማንኛው እኛ ኢትዮጵያ ሀገረ መንግስት እንዲቀጥል እና እንዲሻሻል ነው እንጂ ምን ፈልገው 3000 ፕላስ አመት ያለው የኢትዮጵያ ሀገረ መንግስት እንዲፈርስ አይደለም እንፈልገው። ቀደም ግርማ እንዳለ የጉበዝ አለቃ ሀገር እንዲሆን አይደለም። ሌሎች የመንም ሶሪያም በራሱም ይባሉ ሀገሮች ያየ ነው ሁሉ መሰረያ ይዞ በየአቅጣጫው ሲሄድ ነው። ስለዚህ የዚህ መግለጫ ዋና አላማ ብሔራዊ ሀገር ሉዓላዊነት እና የህዝብ ደህንነት ማስከበሪያ የዘመቻ ግብረ ኃይል እንዲቋቋም ያ ደግሞ ለዚህ ቀውስ ጊዜ ብቻ የሚሆን ለተወሰነ ጊዜ በፌደራል መንግስት የሚመራ ግልጽ የሆነ አደረጃጀት ያለው እንዲሆን በዛ ውስጥ በጣም ብዙ ባለሙያዎች ባለም አቀፍ መድረኮች ሁሉ የታወቁ ባለሙያዎች አሉ። እነሱ እየገቡ እንዲሰሩበት ነው እየጠየቅን ያለ ነው። በእርግጠኝነት መንግስት አገሪቱ ያለችበትን ሁኔታ አይቶ ጥሪ ያደርጋል። ከዚህ በፊት ታስታውሱ እንደሆነ መከላከያ ችግር በገጠመው ጊዜ የቀድሞ ሰራዊት አባላት ለዚህ ተጠርተው ምን አይነት በወታደሩ ዘርፍ ብቻ እንኳን ማለት ነው። ስለዚህ በውጭ ግንኙነቱም ኢቭን በኢኮኖሚው በጣም ብዙ አስተዋጽኦ ሊያደርጉ የሚችሉ ጥሩ ጥሩ ኢትዮጵያውያን ስላሉ ጥሪ እንዲደረግና ይሄ ግብረ ኃይል በአስቸኳይ እንዲቋቋም ወደ ስራ እንዲገባ ነው አንዱ ጥያቄ። የጎበዝ ጥያቄ በተመለከተ እኔ ያለህን ኮንሰርን ቁጭትህን ምናምን አደንቃለሁ። ግን አንድ ነገር ልነግርህ እፈልጋለሁ። የአማጺም ሆነ የአራዊት ስትራቴጂ አንድ አይነት ነው፣ ማስበርገግ ነው፣ እንዳትተማመን ማድረግ ነው። ጎሽ ብዙ ጊዜ ገልጨዋለሁ። በጥንካሬም በወፍረትም በቁመናም ከጅብም ከአንበሳም ከማንኛውም አውሬ ነኝ ከሚለው ይበልጣል። ግን በስትራቴጂ ሁሌ ይሸወዳል። በመበርገግ ማለት ነው። ከበረገገ በኋላ አንዱን ይበላል። የትኛውም ናሽናል ጂኦግራፊ የሚያይ ሰው የለም። ስለዚህ የሚያስበረግጉ ነገሮችን ራሳችን አንበላቸው። አንገቱ ላይ ምናምን አንጠልጥለዋል። አህያ እየነዳ ነው የሚመጣው። ይህ ሁሉ ፕሮፓጋንዳ ነው። እንዴት ለሁለተኛ ጊዜ በዚህ ፕሮፓጋንዳ እንትን እናደርጋለን? ስህተቶች ይኖራሉ፣ እንነጋገራለን። እነሱ በቂ ጊዜ ይኖራል። አሁን ግን ልጆቻችን ቤተሰቦቻችን በየቦታው ለሁሉም ኢትዮጵያውያን ነው ባይዞ ኢዜማ የትኛውም በእነዚህ ሽፍቶች ስር ደልቶት ይኖራል ያድራል የሚል ግምትም ግንዛቤ የለም። ስለዚህ ለማስበርገግ የሚደረጉ ነገሮችን በሙሉ ይዘን ማራገብ ያለብን አይመስለኝም። እሱ መጠንቀቅ አለብን። ከዛ ይልቅ ሁሉም ለሀገሩ እንዲነሳ ከዛ ከጥሬ መረጃ ያለፈ ስራ መስራት አለባቸው ጋዜጠኞች ብለን እናስባለን። ይህንን የአራዊትን የማስበርገግ ስትራቴጂ ግን እንደ ኢትዮጵያውያን በጨዋነት እና በልበ ሙሉነት ማሸነፍ አለብን የሚል እምነት አለን። ስለዚህ ይህን ህዝብ እንደዚህ አድርጎ ጥሎት ወጣ ምናምን ምናምን ሀው ኦን እርስ እንዴት ሊሆን ይችላል? እና እንዳንተማመን የሚያደርጉ ነገሮችን ቢያንስ ኢዜማ ቤት አይደገሙም። እንደዚህ አይነት ነገሮች በፍጹም ኢትዮጵያውያን እኩል ናቸው። ለኢትዮጵያ የምናስበው እኔ በፍጹም ካንተ የበለጥኩ ኢትዮጵያ አይደለሁም፣ አንተ እንዳልሆንከው ሁሉ ማለት ነው። ሁላችንም ለኢትዮጵያ እኩል ድርሻ ነው ያለን። ያንን የመጣብንን ችግር ለመቋቋም ተማመነን መስራት አለብን የሚል እምነት አለን። ለመተማመን ደግሞ እንደዚህ አይነት ነገሮችን መቅረፍ አለብን። መታረም ያለባቸው ነገሮች ካሉ መነጋገር እንችላለን። በየፊልዱ በየሜዳው ይሄን ማድረግ ያለበት ይሄኛው ክፍል ነው፣ ይሄን ማድረግ ያለበት ይሄኛው ክፍል ነው በሚል በንጹህ ልብ መነጋገር እንችላለን የሚል እምነት አለን። ፕሮክሲ ዋር አለ፣ ቅድም የገለጽኩት ነው። እኛ እንደተዳከምን ከታየ በነገራችን ላይ ኢትዮጵያ ባለፈው ሳምንት ጋና ነበርኩና ለሆነ ለሶስት ቀን ምናምን የፓርላማ ምክር ቤት አፈ ጉባኤ ከሁለት ሰዓት ንግግራቸው አንድ ሰዓት ተኩል ስለ ኢትዮጵያ ነበር። እንዴት ለአፍሪካ ምሳሌ እንደሆነች እንዴት ሰንደቅ ዓላማችን ተመሳሳይ ነው ታውቃላችሁ። በጣም የሚገርም ነው የነበረው። እና እዚህ እኛ ያለንን ሁኔታ እና እነዚህ ሀገሮች የሚያዩበትን ስታዩ ትገረማላችሁ። ይሄ ግን ሌላ ተቃራኒ አቅጣጫ አለው። ይሄን በማድረጋችን ደግሞ ምን ከፍለው ውዳል ለአፍሪካ፣ ለደቡብ አሜሪካ፣ ለእስያ ሀገሮች የነጻነት ቀንዲል በመሆናችን ምን ከፍለው ውዳል። ስለዚህ ያ
ዝም ብሎ በአማርኛ አይደለም እናወራረዳለን እንግሊዝኛም አለ ስለዚህ ፕሮክሲ ዋር ይኖራል ይሄንን የሚጠቀሙ ታሪካዊ ጣለቶቻችን ይኖራሉ ለዛ የሚመች ሁኔታ እንዳይፈጠር ማድረግ መቻል አለብን እንደ ፓርቲ ዝም ብሎ መግለጫ ማውጣት ምናምን ብቻ እንዳልሆነ እንድትገነዘቡ እንፈልጋለን በየመዋቅሩ በየደረጃው በየወረዳው ያለ ለምርጫ ብቻ አይደለም የተደራጀው አገር ለማኖር ለማስከበርም የተደራጀ ፓርቲ ነው ሁሉም መዋቅር እንዲሰራ ጥሪ እናስተላልፋለን ደም እንዲሰጥ ለተጎዱ ወገኖች እንደ ፓርቲ ምን ይችላልውን ገንዘብ ለቀይ መስቀል ለቀይ መስቀል እንግዲህ ቀደም እንደተባለው እኛ የዚህ ብሔረሰብ የዛ አንልም እንደ ፓርቲ በፍጹም ብለንም አናውቅ ኢትዮጵያ ውስጥ ግን መፈናቀል አለ ከየትም ይሁን ያንን ተቋም እናምናለን ምርጫ ማን ነው ቀይ መስቀል ቀይ መስቀል ለባሰበት ይሰጣል ብለን እናምናለን እኛ ለምናምነው ተቋም ለኢትዮጵያ የተቋም እንሰጣለን ደማችንንም እንሰጣለን ገንዘባችንንም እንሰጣለን በየመዋቅሩ የመንግስትን ስርዓት ተቀብለን ተከትለን አገር የማረጋጋት ስራ እንሰራለን ስለዚህ መጀመሪያ ይሄንን እንግታው የግምገማ የርማት ምናምን ስራዎች ካሉ ደግሞ ወደፊት የሚሰሩና የምንነጋገርባቸው ይሆናሉ አደራ አመላችሁ ግን እንደ ትውልድ ኢትዮጵያውያንን ከዚህ መከራ የማውጣት ፍጹም የሆነ ኃላፊነት አለብን እንደ ፓርቲ እንደ ጋዜጠኞችም ሌላውን ባለድርሻ አካል በአጠቃላይ በአንድ መንፈስ መንቀሳቀስ አለበት የሚል ጥሪ ለማስተላለፍ ነው አመሰግናለሁ